አገር ልጅ መስራችና ስራ አስኪያጅ ነኝ። በመናለሽ አዲስ ላይ ዛሬ ያገናኘን አዲሱ ነገር አድዋን በዓል አስመልክቶ ያዘጋጀናቸው የተለያዩ ቲሸርቶች አሉ። እነሱን ቲሸርቶች ሐሳቡ ምንድነው? ከምን ተነሳን? በዓሉንስ እንዴት ነው መግለጽ ያለብንና ከቲሸርቱ ጀርባ ያሉ መልእክቶችስ ምን ይመስላሉ የሚለውን ለማየት ነውና እንደሚታወቀው ብዙ አይነት ቲሸርቶች ይሰራሉ፣ የተለያዩ ዲዛይኖችም ይመጣሉና ሁሉም የተለያየ አይነት መልእክት ይኖራል። ግን ከኛ አንግል በዓሉንና አድዋን አከባበሩን ጀምሮ ያየነው ምን ይመስላል የሚለውን ለማየት ነው ዛሬ የተገናኘ ነው። እስካሁን ባየነው ብዙ ሰው የተለያዩ ኮሜንቶች ሰጥቶናል። ጥሩም ኮሜንቶች አሉ፣ ገንቢ ኮሜንቶች አሉ። ግን ለቀሪው ላላየው ህዝብ ደግሞ ምን ይመስላል የሚለውን ለማስተላለፍ ነው። እንግዲህ ከበዓሉ ስንጀምር ያው እንደ አፍሪካም እንደ ሀገርም እንደ ኢትዮጵያም አድዋ ማለት ትልቅ ትርጉም ያለው በዓል ነው እና እኛ ድርጅቱን ስንጀምር ራሱ መሰረት የሆነ ነገር ይህ የአድዋ በዓል ነው እና ይህንን ደግሞ እኛ በተለየ መልኩ እናክብረው ብለን ያዘጋጀነው ቲሸርት አለ እና ቲሸርቱ ምንድን ነው የሚያሳየው? በዓሉ የጦርነት ብቻ አይደለም። ምኒልክ እንግዲህ ኢትዮጵያ ውስጥ ብዙ ነገር አዲስ ነገር ነው የፈጠሩት። ኢትዮጵያ ውስጥ የሚያስገቡት እሳቸው ናቸው እና እሳቸው ያስገቡትን ቴክኖሎጂዎች እና በዓሉን እንዴት ነው አብረን የምናቀናጀው በሚለው እኛ የሰራነው የተለየ ግራፊክስ አለ። እሱን ግራፊክስ ቲሸርት ላይ ያሳተመን ያለ ነው እና ሀሳቡ ምንድን ነው የሚለውን ይበልጥ ማብራት ስለሚያስፈልግ እናብራራለን ማለት ነው። አሁን በመጀመሪያ ግራፊክስ ዲዛይን ምንድን ነው ብለን ስንነሳ ዓለም ላይ ግራፊክስ ዲዛይን ማለት የተለያዩ ባህሎችን እና ሀሳቦችን ለሰዎች በሚገባቸው መልኩ የምንገልጽበት ነው። ለምሳሌ ተረት አለ፣ ቃላቶች አሉ፣ ፊልሞች አሉ፣ የተለያየ አይነት መንገዶች አሉ። ይሄ መንገድ ሰው እንደሚገባው መልኩ የሚተላለፉባቸው መንገዶች ናቸው። ግራፊክ ዲዛይን ደግሞ ሲባል በምስል በሚታይ ነገር የሚንቀሳቀስ ሳይሆን በሚታይ ነገር በቀላል መልኩ የተለያዩ መልእክቶችን የምናስተላልፍበት መንገድ ነው ማለት ነው። ውጭ ሀገርም በጣም ተቀባይነት ያገኙ ነገሮች ናቸው እና እኛም ወደዚህ ስናመጣው የራሳችንን ባህሎች ለሰው በሚገባ መልኩ እና እኛ ደግሞ በተረዳ ነው መልኩ የምናስተላልፍበት መንገድ ነው ማለት ነው። እኛ የሰራ ነው ቲሸርቱ ላይ ትክክለኛ የአማርኛ ጽሁፎችን ነው የተጠቀምነው። አድዋ የሚለውን ፊደል ማለት ነው። በመጀመሪያ ኢትዮጵያ የራሷ ፊደል ያላት ሀገር ነች። እሱም ቲሸርታችን ላይ መገለጽ አለበት የሚለው ኮንሰፕት ነው። ሁለተኛው ግን አርቲስቲክ በሆነ መልኩ በምን እንገልጸዋለን የሚለው ነው። ቲሸርቱን እናየዋለን። ድ ላይ የሚታየው ድ ኖርማሊ ፊደሏ ድ ቅርጽ ይታወቃል። ግን ድ ራሱ አድዋ ላይ ያለውን ተዋጊ ወይም በእንግሊዝኛ ዋሪየር የምንለውን የሚገልጽ ኤክስፕሬሽን ያለው አፍሮ ጸጉር አላቸው ሲዋጉ ያለው የፊታቸው አገላለጽ አለ። እሱን በድ አምሳያ ነው ያደረግነው ማለት ነው። ከዛ ከታች ላይ የሚታየው እንደ አጥር ነገር አለ። ያ አጥር ምንድን ነው? በፊት ጣሊያኖች መጥተው እኛን ለመያዝ የፈለጉበት አምሳያ ነው። እዛ ጋር ዘግተውት እኛን ለመያዝ ነው የፈለጉት። ግን ከለሮቹ ከለርፉ ሊያደርግናቸው ያንን አጥር ሰብረን እንዳለፈን የሚያሳይ ነገር ነው። ስለዚህ አድዋ የኩራታችን የድላችን አምሳያ ነው። ከላይ ከፍ ይላል። እንደውም ጽሁፉ ካየኸው ወደ ላይ አድዋ የሚለው ከፍ ያለ ነው ከአጥሩ ላይ ማለት ነው። እና አጥሩን በምን ያህል ከፍታ አልፈ ነው እንደመጣን የሚያሳይ ነገር ነው። ከዚህ በተጨማሪም ከቴክኖሎጂ በሚለው ጋር በተያያዘ ደግሞ ሁለት አይነት ነገር አለ። ኖርማል ሁሉም ሰው ቲሸርት ሲያሳትም፣ እኛ ግን ይሄ የራሳችን ዲዛይን እንደ ፓተንትም እንደ አይደንቲቲም እንደ ብራንድም እንዲሆን ስለምንፈልግ የራሳችን ታግም አለው። በሀገር ልጅ የሚል ልዩ መለያ ኮሌታውም ላይ አለ። ቀለሙ አይለቅም፣ ቢታጠብ ተመላልሶ መደረግ ይችላል። በስራ ሰዓት፣ በውጪ የተለያዩ ዝግጅቶች ላይም በኩራት መደረግ የሚችል ልብስ ነው። በጥቁርና በሲልቨር ቀለሞች አሉት። ከታች ደግሞ አድዋ የሚለው በእንግሊዝኛ ነው የተጻፈው። ያ ደግሞ ሁሉንም ታሪክ የሚገዛውም ኢትዮጵያዊ ብቻ አይደለም፣ አፍሪካም ውጭ ሀገርም ድረስ የሚጠይቁን ሰዎች አሉና የራሳችንን ፊደል አስተዋውቀን ምንድን ነው የሚለውን እዛው ላይ ማግኘት እንዲችሉ አድዋ የሚለው ADWA ብሎ ከታች በእንግሊዝኛም አለ። እንደገና ደግሞ ሪቨርስ ተደርጎም ተጽፏል። እሱም ደግሞ ሰልፊ በሚነሳበት ሰዓት ላይ ስቲል አድዋ የሚለው ፊት ለፊት ይታያል ማለት ነው። እና በዚህ መልኩ ባህላችንንና ድላችንን ለዓለም ለማስተዋወቅ ነው ይዘን የቀረብ ነው ማለት ነው። ለዚህ ስራ መነሻ የሆነን አሁን ላይ ያለው
ኢትዮጵያዊነት ስሜት መገለጽ የሚችልባቸው መንገዶች በማነሳቸው ናቸው። እኛ ስንሰራ የተለያዩ ጥናቶች አድርገን ነበረ እና ካደረግነው ጥናቶች አንዱ ታሪኮች፣ ቀላል የሆኑ ታሪኮች፣ አድዋንም የተመለከቱ ኢትዮጵያዊነትና ኢትዮጵያ ታሪኮችን የተመለከቱ ጥያቄዎችን ጠይቀን ነበር ሰዎችን፣ በተለይ ትምህርት ቤቶች ላይ እና ባገኘነው መረጃ መሰረት ከጠየቅናቸው ጥያቄዎች ውስጥ 20-30% ብቻ ነው ምላሽ ያገኙት። ሌላውም መልስ አልተሰጣቸውም። እና ይህ ማለት ታሪካችንን እየረሳ ነው ነው የሚለው ነው፣ ወይም ደግሞ ታሪካችን የሚቀርብበት መንገድ እየሳበን አይደለም የሚለውን ድምዳሜ ላይ ነው ያደረሰን። ለዚህ እኛ ያደረግነው ቴክኖሎጂ አለ፣ ዓለም ላይ ሁሉም ሰው ይጠቀምበታል። ያንን ቴክኖሎጂ ለእኛ ባህልና ለእኛ ደግሞ ታሪክ እንዲመች አድርገን ሰው ወዶት ለብሶት እንዲታይ ወዶት ደግሞ አውቆትም ደግሞ ለሌሎችን ማስተላለፍ እንዲችል ነው ለማድረግ ያነሳሳን ማለት ነው። ስለዚህ ይህ መሀል ላይ የተፈጠረው ጋፕ ነው እኛ አድዋ እንዲህ ነው፣ አድዋ እንደዛ ነው፣ አድዋ እንዲህ ነው ለኔ ብለን እናስብና ጨምቀን
ማለት ነውና እንደምትወዱት ተስፋ እናደርጋለን። አብራችሁን ስለሆናችሁም ደግሞ ስለምትከታተሉን ስለምትደግፉን ደግሞ እጅጉን እናመሰግናለን ማለት ነው።